ከኢትዮጵያ ቃሌዎት ቤተ ክርስቲያን ዋና ጽፈት ቤት የተሰጠ መግለጫ የኢትዮጵያ ቃሌዎት ቤተ ክርስቲያን ከዘጠኝ አስርታት በላይ ለሆኑ ዓመታት የክርስቶስን ወንጌል የማሰራጨት አደራ ስትወጣ የቆየች አንጋፋ ቤተ ክርስቲያን ናት ከቅርብ ጊዜ ወዲህ ደግሞም ዘመኑ ወደሚጠይቀው የዲጂታል ሚዲያ ፊቷን በማዞር የህይወት ቴሌቪዥን ስርጭት ከጀመረች እነሆራት ተቆጠሩ ይህ አገልግሎት ከፍተኛ የሰለጠነ የሰው ኃይል በርካታ ኤሌክትሮኒክስ ቁሳቁሶችና ለአየር ሰዓት ግዢ ጭምር ከፍተኛ ኢንቨስትመንት የሚጠይቅ ፕሮጀክት ነው ስለዚህ አገልግሎቱን በዘላቂነት ለማስቀጠል የሁላችንም እገዛ ድጋፍ አስፈላጊ ሆኗል ይህንን በመረዳትም በደቡብ ምዕራብ ቀጠና 40 ምንጭ መጋቢት 28 እና 292015 2015 ዓ ም ተካሄዶ በነበረው የቤተ ክርስቲያኒቱ ጠቅላላ ጉባኤ እያንዳንዱ አጥቢያ የህይወት ቴሌቪዥን አገልግሎትን ለማስቀጠል የራሱን እገዛና ድጋፍ እንዲያደርግ መወሰኑ ይታወሳል ከዚህ በተጨማሪም ሰኔ 23215 ዓ ም በተካሄደው የቤተ ክርስቲያኒቱ ብሔራዊ ቦርድ ስብሰባ ላይም የጠቅላላ ጉባኤ ውሳኔ በአስቸኳይ እንዲተገበር አቅጣጫ ተቀምጧል እግዚአብሔር የሰጠን የህይወት ቲቪ የሚዲያ አገልግሎትን ሁሉም የቃሌዎት መዋቅሮች እንዴት ሊደግፉት እንደሚችሉ እና በሌሎችም ዋና ዋና ጉዳዮች ላይ ውይይት የተደረገበትና እግዚአብሔርን መልካም ጊዜ የሰጠን ስለሆነ ክብር ለእግዚአብሔር ይሁን በዚሁ የጠቅላላ ጉባኤና የብሔራዊ ቦርድ ውሳኔ መሰረት ያንዳንዱ አጥቢያ ቤተ ክርስቲያን የዲጂታል ሚዲያ አገልግሎቱን ለማስቀጠል የተጣለበትን አመታዊ መዋጮ በጣም ቢዘገይ እስከ ሐምሌ 30 ቀን 2015 ዓ ም ድረስ በብርሃን ባንክ ገነት ቅርንጫፍ በሂሳብ ቁጥር ኢኬችሲ ሚዲያ ሚኒስትሪስ 26 00 0 ወይም በኢትዮጵያ ንግድ ባንክ ቂርቆስ ቅርንጫፍ በሂሳብ ቁጥር ኢኬኤችሲ ሚዲያ ሚኒስትሪስ 10 53 34 42 79 አመታዊ መዋጮ ገቢ እንድታደርጉ አደራ ጭምር በጌታ ፍቅር እናሳስባለን ከዚህም በተጨማሪ የዲጂታል ሚዲያ አገልግሎቱን በግልና በተቋም ደረጃ ለመደገፍ የቃል ኪዳን ሰነድ የፈረማችሁ ወይም ጌታ ሸክሙን የሰጣችሁ የቤተ ክርስቲያንና የአገልግሎት አጋሮች በሙሉ ለዚህ መልካም ሥራ እጆቻችሁን እንድታበረቱ እንጠይቃለን ጌታ ኢየሱስ በክብር ተመልሶ ይመጣል የኢትዮጵያ ቃል ሕይወት ቤተ ክርስቲያን ዋና ጽፈት ቤት